የት ነው ያለ ነው? አዲስ አበባ ነው። አቤት አብጃታ ፋ ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ እስኪ ወደ አብያታ ሻላ ብሔራዊ ፓርክ አብያታ ሻላ ብሔራዊ ፓርክ አብረን እናቀናለን። ምንድነው አብያታ ሻላ ብሔራዊ ፓርክ ለዩ የሚያደርገው? ከአዲስ አበባ በምን ያህል ርቀት ይገኛል? ወይዘሮ ምን ይመስላል? ምን አለ የሚለው ነገር እማሳያችሁ ይሆናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ በትህትና እጋብዛችኋለሁ። በእርግጠኝነት ትወዱታላችሁ፣ ለመምጣትም ፕላን ታደርጋላችሁ። አብራችሁን ቆዩ። የተወሰኑ ኪሎ ሜትሮችን ካቋረጥን በኋላ ዝዋይ ላይ ምሳለን በላ አርፈናል። ኮሪፍቱ ካስተል ነበር ያረፍነው። በጣም የሚያምር ቤት፣ በጣም መስተንግዶአቸው ቆንጆ የሆነ፣ ምግቡ ጣሙ አሪፍ የሆነ እና ቆንጆ ቆይታ ነበረን። እዛ ምሳችን ከበላን በኋላ ደግሞ ፀሐዩ ጠንከር ሳይል ወደ መጣንበት ስፍራ መሄድ ስለነበረብን ወደ መጣንበት ስፍራ አመርተናል። ምንም እንኳን ወቅቱ ክረምት ቢሆንም አካባቢው ሞቃታማ ስለሆነ አየሩ ያን ያህል አልከበደንም ነበር እና ጉዞ ወደ አብያታ ሻላ ድጋሚ ከዝዋይ ጀምረናል። እስከ መጨረሻው ድረስ አሁንም እንድትቆዩ አብራችሁኝ በትህትና እጋብዛችኋለሁ። አብራችሁን ቆዩ። በመጨረሻም መዳረሻችን ወደ ሆነው ወደ አብያታ ሻላ ብሔራዊ ፓርክ ደርሰናል። እንግዲህ አብያታ ሻላ ብሔራዊ ፓርክ ከአዲስ አበባ በ210 ኪሎ ሜትር ያህል ርቀት ላይ በኦሮሚያ ክልል የሚገኝ ፓርክ ነው። ይህ ፓርክ እንደ ኢሮፓያን አቆጣጠር በ1974 ዓመተ ምህረት የተመሰረተ ሲሆን የቆዳ ስፋቱ ደግሞ 887 ስኩዌር ኪሎ ሜትር እንደሆነ ይነገርለታል። ይህ ፓርክ የተለያዩ የዱር እንስሳት እጽዋት እንዲሁም ዝርያቸው ወደ 463 የሚጠጉ የአዋፋት በተጨማሪም የሜዳ ፍየል፣ ከርከሮ፣ አጋዘንና ሰጎን ይገኙበታል። በዚህ ፓርክ ውስጥ ወደ 60 ሺህ የሚጠጉ ሰዎች እንደሚኖሩም ይነገርለታል። ሌላው አብያታ ሻላ እና ጭቶ በዚህ ፓርክ ውስጥ የሚገኙ ሃይቆች ናቸው። እንዲሁም ፉለማ የተፈጥሮ ፉልሃ የሚባልም ይገኝበታል። አብያታ ሃይቅ እንደሚታወቀው 194 ኪሎ ሜትር ስፋትና 14 ሜትር ጥልቀት እንዳለው ይነገርለታል። ይሁን እንጂ አብያታና ሻላ በተፈጥሮ ጨዋማ በመሆናቸው ምክንያት ማለት ነው ምንም አይነት የአሳ ዝርያ አይገኝባቸውም ማለት ነው። እንግዲህ እንዳያችሁት በዚህ ፓርክ ውስጥ ሰጎን አይተናል፣ ከርከሮ አይተናል፣ የሜዳ ፍየል አይተናል። አሁን ደግሞ ከፓርኩ ወጣ ብለን ሃይቆቹ ወደሚገኙበት ቦታ እየሄድን ነው። የአካባቢው ሰው ደግሞ በብዛት የቀንድ ከብቶችን በማርባት ነው የሚተዳደረው። እንደምታዩት በጣም ብዙ ከብት አለ እዚህ ጋራ። እንግዲህ አሁንም ቀሪውን ጊዜ አብራችሁን ፏ እንድትሉ፣ ዘና እንድትሉ፣ ፈታ እንድትሉ እጋብዛችኋለሁ ማለት ነው። በድጋሚ አብራችሁን ቆዩ። እንግዲህ ቤተሰብ አካባቢው ላይ ያለው ዌዘር እጅግ በጣም ሞቃታማ ቢሆንም ከሻላ ሐይቅ ላይ በሚመጣው ነፋሻማ አየር መንፈሳችን እያደስን ዘና ፈታ እያልን እየተጫወትን እየተዝናናን እንገኛለን። እናንተም ከኛ ጋራ ዘና እንደምትሉ አልጠራጠርም። ግን ያው ስንመጣ ይዘን የመጣነው አንድ ፓኬጅ ነበረ። ዮጋ እንዲሁም ደግሞ ዙምባ ይኖረናል ማለት ነው። እሱንም በጥቂቱ ቀንጨብ ቀንጨብ አድርጌ የማሳያችሁ ይሆናል። አሁንም አብራችሁን ቆዩ።
እንቀይረዋለን walk stop ይሆናል stop walk ይሆናል ሌላው ግን it's the same okay so stop walk stop stop cuz I walk walk your name walk stop stop honey me jada shot twist clap and clap is your name and your name is clap walk stop clap your name walk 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 give me a shot thank you የት ነው ያለ ነው? ተቻለ አዲስ አበባ ነው አብያት አብጃታ ፋ ምንድን ነው? አንቺ ይቀ አንቺ ከምጃሽ ስንቴና ነኝ ደግፊኝ እስቲ አንድ ነው ልክ እንዴ ሾክ ነው እንዴ? ለምን አታረጋው? እየወጋኝ ነው። ኢንጆይ ያረከው ነው? እየሱስ ወጋው አንተ። አዳንን ታስወጣ አንተ። ወጋው። ማይ እንግዲህ ቤተሰብ አብያታ ሻላ ሃይቅ ዳርቻ የነበረንን የዮጋና የዙምባ ፕሮግራም ጨርሰን በመቀጠል ደግሞ ወደ ፉለማ የተፈጥሮ ፍልውሃ ወደሚገኝበት ስፍራ እያቀናን እንገኛለን። በዛ የሚኖረን ቆይታ ደግሞ አሳያችኋለሁ። አሁንም አብራችሁን ቆዩ። በስተመጨረሻም ወደ ፉለማ የተፈጠረ ፍልውሃ ደርሰናል። 97 ዲግሪ ሴልሺየስ ያክል ነው የሚሞቀው። እንቁላል በቆሎ ሳይቀር ይቀቀላል። እጅግ በጣም አደገኛ ሙቀት ነው ያለው። ለመታጠቢያ በፍጹም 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 አይደረግም። እዛው ነው አንተ ጎራ ነው ጀምሩ ስላችሁ ትጀምራላችሁ። ሬዲ ናችሁ? ለመዘል ይመቻችኋል? እንዴ ቆዋ እሺ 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 ጋይስ አንድ ሁለት ሶስት አራዝ ለምን ማሽ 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 ትሁ ካላልኩ የምሬ እኮ ነው። እሺ አንድ ሰው ብቻ ይዘል ከፊት ነበቃ ሳል ዘለ ነው ነኝ ተቀመጥ ይዘሉ። እሺ ከዛ ወይ ዝለያ አንድ ሁለት ሶስት ናይስ ለቀቃኑ ግያያ ቃሉ አርካሾ ወላንያ ያሉ ዱአኑ ወላኒ ማጎቱረ ቃሉ ኮያ ደደ ከሳ ኮና ባባ kesa kona baba la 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 la
እንግዲህ ቤተሰብ በአብያታ ሻላ ብሔራዊ ፓርክ የነበረን ቆይታ ይህንን ይመስል ነበር። በእርግጠኝነት እንደወደዳችሁት እንደተዝናናችሁበት አልጠራጠርም። መታችሁም ደግሞ እንደምትጎበኙ በጣም እርግጠኛ ነኝ። በሚቀጥለው በሌላ ቪዲዮ ተመልሼላችሁ እስክመጣ ድረስ ሰላም ሁኑልኝ።